የአዲስ አበባ ከተማ አስተዳደር ባለፉት 7 ወራት በተለያዩ ዘርፎች የተሰሩ ስራዎችን ከከተማ እስከ ወረዳ ካሉ አመራሮች ጋር ገምግሟል። በዚህ ግምገማ ባለፉት 7 ወራት በገቢ፣ በመንገድ መሰረተ ልማት፣ በፕሮጀክቶች እንዲሁም በሰው ተኮር ፕሮግራሞች የተሻለ አፈጻጸም መመዝገቡን በቀረበው ሪፖርት ላይ ተጠቅሷል። በግምገማው ላይ የተሳተፉት የክፍለ ከተማና የወረዳ የስራ ኃላፊዎችም አመራሩ ከስራ ሰዓት ውጪ በመስራትም ጭምር የከተማዋን ወጣት ተጠቃሚ በሚያደርጉ በስራ እድል ፈጠራ፣ በገበያ ማረጋጋትና ፕሮጀክቶችን ቶሎ በማጠናቀቅ ረገድ ስኬት መመዝገቡን ተናግረዋል። የዋጋ ማረጋጋትና የአጠቃላይ የማህበረሰባችንን የኑሮ ውድነት ያቀላል ያለው በከተማ የስትራቴጂያችን አካል የሆነው የሌማት ትሩፋት የምንለው የከተማ ግብርና ብለን ህዝባችን ጋር የደረስነውን ስራ በምን ትሆን አጠንክረን ሰርተናል፣ እስካሁን የመጣ ውጤት ምንድን ነው፣ ምን ይቀረናል በሚል በአጠቃላይ የሚያኮሩ ነገሮች አሉ። እነኚህ የሚያኮሩ ነገሮች በደንብ ማስፋት፣ በሁሉም ደረጃ፣ በተቋም ደረጃ፣ በግለሰብ ደረጃ እነኚህ አካባቢ ላይ መፈጸም ውጤታቸው ምን ይመስላል የሚለው ገምግመን ለቀጣይ ደግሞ በእጥፍ ጭምር አሳድገን የሚሄድ አይነት እይታ እንዲኖረን አድርገን ነው የገመገምን ያለ 7/24 በሚል መፈክር በመያዝ አመራሩ እያደረ ኮር አመራሩ፣ ከፍተኛ አመራሩ ሌት ተቀን ማታ ጭምር እስከ 6 ሰዓት እስከ 7 ሰዓት ጭምር ፕሮጀክቶቻችንን እየተከታተለ ለራሳቸው አሪያ በመሆን ሰው ደግሞ ከስሩ ያለው ደግሞ የፕሮጀክቶቹ ላይ የተሰማሩ አካላቶችን እነሱንን በማየት በበለጠ ሌት ቀን የሚሰሩበት ሁኔታ በመፈጠሩ የተሻሉ ፕሮጀክቶች ወዲያ አልቆ ወዲያ ተጀምሮ ወዲያ የሚያልቁበት ሁኔታዎች ተደርሷል ማለት ነው። የከፍተኛ አመራሩ ቁርጠኝነትና ተነሳሽነት መካከለኛና ዝቅተኛ አመራሩን በማነቃቃት የከተማዋን ሁለንተናዊ እድገት የማምጣት ስራን እያገዘ ነው የሚሉት አመራሮቹ ባሉበት የስራ ኃላፊነት ህብረተሰቡ የሚያነሳቸውን ጥያቄዎች ለመመለስ እየሰሩ መሆኑንም ነው ያነሱት። የከተማ አስተዳደራችንም አመራሮች ባይዘዌ ወረዳ ድረስ ብሎክ ድረስ ወርደው እየደገፉና ወረዳው እየፈጸመ ያለበትን ሁኔታ ክፍለ ከተሞች እየፈጸሙ ያሉበትን ሁኔታ እነሱ ደግሞ የፈጸሙበትን በምዘናም ጭምር በውጤትም ጭምር ደረጃ እየወጣ አፈጻጸማቸውን ጭምር የተሻለ ተቀራራቢ እንዲሆን እየተደረገ የሚሄድበት አግባብ የተሻለና ክትትልና ድጋፉም በጣም ጥሩ ነው የሆነበት አግባብ እንዳለ ታሳቢ ማድረግ ያስፈልጋል። ማለት ለህዝባችን የምንሰራለትን ነገር በደንብ ገልጸን በተለይም ወረዳዎች ጨምሮ ማየት ይቻላል ማዘመንን የአገልግሎት ቦታቸውን ንጹህ፣ ጽዱና ውብ ማድረግን እሱ ብቻም አይደለም በየደረጃው ያለው ባለሀብት ነዋሪው አሳትፈን ምንሰራቸው የመሰረተ ልማት ስራዎችን ከፍ አድርገን በተሻለ ሁኔታ ማህበረሰባችንን ማገልገል አለብን የሚል ከፍተኛ ተነሳሽነት ነው አመራራችን ያለው። የራስንን ክፍለ ከተማ ለማስቀመጥ አይል እኛ ጋር ያለው ኮር አመራር በተለይ ስራ አስፈጻሚያው ሴት ናት። ግን ሌት ተቀን ማታ ጨለማ ምን ሳትፈራ ወርዳ ሁሉንም ህብረተሰቡን የሚጠይቅበት ሁኔታዎች አሉ ማለት ነው። ይህንን የሚያይታች ያለው አመራር እንቅልፉ ይወስዳል የሚል እምነት የለኝም። ጠንካራ ተቋማትን ለመፍጠር የሚደረገው ጥረት የሚበረታታ መሆኑንና በቀጣይም ቁልፍ ችግሮች በሚነሱባቸው መስኮች ላይ እንደሚያተኩሩም አመራሮቹ ጠቅሰዋል። ግብርና በገጠር ነው የምናውቀው፣ አሁን ላይ በከተማ ጭምር እንደሚሆን ጭምር ያየንበትና ህብረተሰቡ በበለጠ እዚህ ተግባር ውስጥ ገብቶ ራሱንን ከመቻል አልፎ ወደ ገበያ የሚያወጣበት ሁኔታ ላይ ደርሰናል ማለት ነው። ወተት ማየት ይቻላል። ሌላም ወተቶች አሁን መንገድ ላይ ብናስወጣቸው እኔ እዛ አካባቢ ላይም ዘርፉ ላይም ስላለሁት እውነት ለመናገር ከሆነ ይህንን አይል ከተማ ላይ ላሞች አለ እስከምንል ድረስ ምንደርስበት ደረጃ ላይ ደርሰናል ማለት ነው። ህዝቡ በአካባቢው በቅናሽ ዋጋ ምርት እንዲያገኝ የሚያስችልበትን መንገድ ታሳቢ አድርገን እየሰራን ያለንበት ሁኔታ ነው ያለው። የሸማቾቻችንን አቅም ማሳደግ በምንችልበት ሁኔታ በደንብ በትጋት እየሰራንና ውጤት እያመጣን እንዳለ ማየት መቻል ያስፈልጋል። ወጣቱን ወደ ስራ ማስገባት መቻል አለብን ብለን ያሉ ጸጋዎችን ጭምር ለይተን በቅድ አካተን ስልጠናዎችን እያመቻቸን ከተቋማት ጋርም ጭምር ትስስር እየፈጠርን እየሰራን ያለንበት ሁኔታ ነው ያለው።